ሃይ ሃይ ሰላም ሰላም እንዴት ናችሁ እንዴት ከረማችሁ እኔ ናርዶስ ባላለው ምኖረው በስዊድን ነው ሞያ ደግሞ ከዳቦና ከኬክ ጋር የተያዘ ነው ፓስተር ሼፍ ነኝ እና ሞያዬን ለወገኖቼ ለማካፈል በዩቲዩብ ቻናል መጥቻለሁ ወደፊት ልሰራቸው ያሰብኳቸው ነገሮች የተለያዩ ኬኮች ይሆናሉ ዲዘርቶች ይሆናሉ ቤት ውስጥ እንዴት በቀላል እንደምንሰራው ኢቭን ማሽኖች እንኳን ባይኖሩን አገር ቤት እንደምትኖሩ እንዴት ቀላል አድርገን መስራት እንደምንችል እሱን አሳያችኋለሁ ሌላው ደግሞ ማተኮር መፈልገው ግሉተን ፍሪ ለሆነ ግሉተን ለማይበሉ ወገኖቻችን እንዴት በግሉተን ፍሪ በሆኑ ነገሮች ዳቦም ሆነ ኬክ እንዴት ማዘጋጀት እንደምንችል እሱንም ወደፊት አብረን እንሰራለን ሌላው ደግሞ በጾም ጊዜ ምን አይነት ጣፋጮች እንደምንሰራ ከወተትና ከእንቁላል ውጪ እነሱም ላይ ማተኮር ፈልጋለሁ እስቲ ወደፊት በሂደት እናየዋለን በዩቲዩብ ቻናሌ ናርዲስ ኬክ በሚለው ታገኙኛላችሁ ሰብስክራይብ በማድረግ የደውሏን ምልክት በመጫን በየጊዜው የምሰራቸውን ቪዲዮዎች እናንተ ጋር እንዲደርስ ይሆናል የተመካከረን እናንተም ያላችሁን ነገር ለኔ ያካፈላችሁን የሚያለኝን ያካፈልኳችሁ ወደፊት አብረን እንዘልቃለን በያስባለው ስለተከታተላችሁኝ አመሰግናለሁ ዛሬ ልሰራ ያሰብኩት የባናን የሙዝ ኬክ ነው የሙዝ ኬክ እሰራላችኋለሁ ግን ያሰብኩት በዱቄት ሳይሆን በኦትስ ምንለው አጃ በአገር ቤት ምንለው ይሄ ለቁርስ ምን በለው እሱ ነው ልሰራላችሁ ያሰብኩት እስቲ ምን ምን እንደሚያስፈልጉኝ ሁሉንም አቅርቤላችኋለሁ የሚያስፈልጉኝ ነገሮች አጃ ነው አሁን አጃ እንቁላል ያስፈልገኛል ወተት ቫኒሊ ፔኪንግ ፓውደር ያስፈልጋል ጨው ያስፈልጋል በማር ነው ልሰራ ያሰብኩት ስኳር አልከትም እና ኮኮናት ኦይል ነው ይሄ በጣም ጤናማ የሆነ ኦይል ነው ቅቤ ከማድረግ ይሄን አደርጋለሁ ብዬ አስቤያለሁ እና የመጨረሻው ቻክላት ቺፕስ ነው እሱም ከሌላችሁ በሌላ ነገር ማድረግ ትችላላችሁ እንደ አገር ቤት ላላችሁት ዘቢብ ኦቾሎኒ የፈለጋችሁትን ነገር መቀየር ትችላላችሁ በኦቾሎኒ ፋንታ እና አሁን እስቲ ወደ ስራችን እንሂድ እሺ ተመልካቾቼ አሁን መጀመር ያለብኝ ከደረቅ ግባቶች ነው ደረቅ ግባቶች 4 ኩባያ ኦትስ ያስፈልገኛል አንድ ከተል መረጣል ለምን የተበላሸ እንቁላል ቢገጥመን እንኳን እዚህ ጋር አይተን ካልሆነ እንድንለው ሁለት ያስፈልገናል
እጃችሁ እንደዚህ ማዋሃድ ነው። ብዙ ስራ አይፈልግም። በደንብ ተዋቅም ጓላሁ። አሁን እናደርገው ማር ይገባል። ኮኮናት ኦይል ከሌላችሁ ፈልጉትን አይነት ቅባት መጠቀም ትችላላችሁ። ቂቤ መጠቀም ትችላላችሁ። ዘይትም የሚመቻችሁ በዙሪያችሁ ያለ ውስጥ ያለ ነገር መጠቀም ትችላላችሁ። እና አንድ ለቃናው ለጣሙ ቫኒሊ ስኳር አለ። ስላችሁ ነገር ነው። በደንብ ማገናኘት አለባችሁ። እንዳልኳችሁ የማሩ መጠን እንደምትፈልጉት እየቀመሳችሁ ማረግ ትችላላችሁ። ልጆች ካሉ ትንሽ ጠፈጥ እንዲላቸው ትንሽ ጨመር ታረጉላችኋላችሁ። ግን እኔ ያረኩት 80 ግራም የሚሆን ማር ነው። ማረግ ማፈልጉ ሰዎች ደግሞ ሲራፕ የሚባል ነገር አለ። ሲራፕ መጠቀም ትችላላችሁ። ትንሽ ከማሩ እሱ ወፈር ያለ ነው። እኔ ናቹራል የሚሆን ብዬ ስላሰብኩኝ ማሩን መርጫለሁ። ይሄን ይመስላል ቋል ማለት ነው። መጋገሪያዬን እንደዚህ አዘጋጅቻለሁ። ዳርዳሩ እንዳይነካ ይሄ ስፕሬ ነው። በኋላ እንዳይያዝ ግን በማሰብ ነው። ኦይል ነው። አሁን መጨረሻ ማለት ያሰብኩት ያልኳችሁ ቻክሌት ቺፕስ ነው። ቻክሌት ቺፕስ ማድረግ ካልፈለጋችሁ ዘቢብ ማድረግ ትችላላችሁ። ቆንጆ ሎሚ ማድረግ ትችላላችሁ። ደስ ያላችሁ በምትፈልጉት መጠን። እኔ ልጆቼ ስለሚወዱ ለእነሱ ነው ያሰብኩት። ስለዚህ ትንሽ 2 ዴሲሊትር የሚያህል አስገብቻለሁ ማለት ነው። እናንተ ደግሞ እንደምትፈልጉት አርጋችሁ ታስገባላችሁ ማለት ነው። እሺ ተመልካቾቼ፣ ይኸውላችሁ እንደዚህ ሆኖ አልቋል። አሁን ወደ መጋገሪያ እከተዋለሁ። መጋገሪያዬን ኦልሬዲ በ175 አብርቼዋለሁ፣ 1.5 ደቂቃ በፊት ማለት ነው። እንደዚህ አድርጎ መጋገሪያችሁ ላይ ጤናማ የሆነ ለልጆቻችሁ
ስኳር ስኳር መስራት ለማትፈልጉ እንደዚህ አርጋችሁ በማር በኦትስ ኦትስ ደግሞ በጣም ጤናማ ሆነ የህል ዘር ነው ገብስ ነው ምንለው ያባገር ቤት አይደል ገብስ ቆንጆ ነው እና እሱ ሰርቻለሁ እስቲ ምን እንደሚሆን መጨረሻው ማሳያችኋለሁ እንደዚህ አርጋችሁ ትንሽ ደም አርጋችሁ እኩል ካረጋችሁት በኋላ ሲወጣ ቆንጆ ሆኖ ይወጣል ማለት ነው ሶ ይሄ አሁን ኦቨን ውስጥ በ175 ከ40 እስከ 45 ዲግሪ ሴንቲግሬድ ሰጥቷለሁ እስቲ ያየ ነው መብሰል አመጣለ መብሰሉን አብረን እንከታተል እሺ ተመልካቾቼ ኬኩም አልቋል ቆንጆ ሆኖ ወጥቷል እነቴን ነው ምላችሁ እንደምታዩት ይኸውላችሁ ቆንጆ ኬክ ሆኗል ከጀርባውም ማየት ከፈለጋችሁ በጣም የሚያምር ሆኗል እስቲ ከእናንተ ጋር ቀምሼ አሳያችኋለሁ ቆርጠውና ምን እንደሚመስል ውስጡ አብረን እንከታተል ያ ኦፍ ኮርስ አጃስ ለሆነ ትንሽ ደ ስትቆርጡት ደረቅ ማለት ጸባይ አለው ግን እስቲ ውስጡን ደግሞ እንደምታዩት በጣም የሚያምር እንደ ዳቦም ይመስላል እንደ ኬክም እንደ ተቆራጭም ይመስላል በጣም ቆንጆ ኬክ ነው እንደዚህ ሆኗል እስቲ ምን እንደሚመስል ደግሞ ውስጡ እንቀምሰና ነግራችኋለሁ ሶሪ ጋይስ መስላችኋላችሁ እኔ ግን እቀምስላችኋለሁ ቸኮላቱም ሜልት አርጓል መሀል መሀል ላይ ቆንጆ ነው እውነቴን ነው የምላችሁ በጣም ቆንጆ ቃና አለው ቸኮላቱም የገብሱም የአጃውም እውነቴን ነው የምላችሁ በጣም ቆንጆ ኬክ ነው ሰርክታችሁ እናንተ ደግሞ ሞክሩትና ኮመንት ላይ አስተያየት ስጡኝ እኔ ወድጄዋለሁ በጣምም ጣፋጭ አይደለም ቆንጆ ነው ሞክሩትና አስተያየት ስጡኝ ከወደዳችሁት ሼር ላይክ ኮመንት በማድረግ የናርዲስ ኬክ ቤተሰብ ሆኑላለሁ I'm gonna go get some more.